ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናላችን አዲስ ከሆኑ ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። ምክንያቱም እንደዚህ በፕላይሊስት የምታያቸው ቪዲዮዎች እንዲደርሷችሁና ደግሞ እንዲሁም ሳብስክራይብ ያደረጋችሁ ልጆች ደግሞ ቪዲዮዎቹን ስትጀምሩ ላይክ በማድረግ ይሁን፣ እንዲሁም ደግሞ ከተመቻችሁ ለሌሎች ጓደኞቻችሁም ሸር በማድረግ ይሁን እላለሁ። ምክንያቱም የዩቲዩብ አናላይቲክስ ለተለያዩ ልጆችን ለማዳረስ በጣም ስለሚያፈጥነው ማለት ነው። ስለዚህ ዛሬ ጀነራል ፊዚክስ ቪዲዮ እናያለን። ቻፕተር 4 ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ኤንድ ኢትስ አፕሊኬሽን የሚለውን አብረን ለማየት እንሞክራለን። ስለዚህ ከእናንተ የሚጠበቀው እስከ መጨረሻው ድረስ ቪዲዮ ማየት ነው ይሆናል ማለት ነው። ስለዚህ አሁን ዘ ፈርስት ላው ኦፍ ቴርሞዳይናሚክስ የሚለውን እናይና ደግሞ ዘ አፕሊኬሽን ኦፍ ቴርሞዳይናሚክስ ማለት አዲያባቲክ ፕሮሰስ፣ አይዞተርማል ፕሮሰስ፣ አይዞኮሪክ ፕሮሰስ የሚሉትን ሁሉ በዚህ እንደገና ደግሞ ሳይክሊክ ፕሮሰስ የሚለውን ኮንሰፕት ሁሉ በዚህ ቪዲዮ ለማየት እንሞክራለን። ስለዚህ አሁን ቀጥታ ቪዲዮን እንጀምራለን ማለት ነው። ስለዚህ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ አሁን ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ስናይ ምንድነው መነሻችን ማለት ነው? ዘ ኮንዘርቬሽን ኦፍ ኢነርጂ ነው። ያ ማለት ሁሌም እንደምንለው ኢነርጂ ኢዝ ናይዘር ክሬትድ ኖር ዲስትሮይድ በት ኢት ኢዝ ትራንስፎርምድ ፍሮም ዋን ሲስተም ቱ አናዘር ከሚለው ኮንሰፕት እንነሳና ዘ ፈርስት ላው ኦፍ ቴርሞዳይናሚክስን ፕሩፍ እናደርጋለን ማለት ነው። ዌን ዩ ኢንትሮዲውስ ዘ ላው ኦፍ ኮንዘርቬሽን ኦፍ ኢነርጂ ኢን ቻፕተር 7 ይላል። ቻፕተር 7 ላይ እንግዲህ ይህንን እንዳጋጣሚ ኮሌጅ ፊዚክስን ካነበባችሁ ልታገኙ ትችላላችሁ። ዘ ላው ኦፍ ኮንዘርቬሽን ኦፍ ኢነርጂ ምን ይል ነበረ? ዊ ስቴት ዛት ቼንጂንግ ኢን ዘ ኢነርጂ ኦፍ ዘ ሲስተም ኢዝ ኢኳል ቱ the sum of all the transfers of energy across the boundary of the system። አሁን ያው ስለ law of conservation of energy ስናወራ ምንድነው የምንል? we state that changing the energy of the system is equal to the sum of all the transfers of energy across the boundary of the system. The first law of thermodynamics is a special case of what? The law of conservation of energy that encompasses changing internal energy and the energy transfer by heat and work። አሁን የፈርስት ላው ኦፍ ቴርሞዳይናሚክስ ለኮንዘርቬሽን ኦፍ ኢነርጂ በጣም ቅርብ የሆነ ኮንሰፕት ነው። እንዴት ነው ፕሩፍ የምናደርገው? ዘ ቼንጂንግ ዘ ኢንተርናል ኢነርጂ ኤንድ ዘ ኢነርጂ ትራንስፈር ባይ ሂት ኤንድ ወርክ ዛት ሚንስ ዋት ኢዝ ዘ ሜን ሪሌሽንሽፕ ቢትዊን ዘ ኢንተርናል ኢነርጂ ዘ ሂት ኤንድ ወርክ የሚለውን ኮንሰፕት ነው ምን የምናደርግ ፕሩፍ የምናደርግ ማለት ነው። በማን በፈርስት ላው ኦፍ ቴርሞዳይናሚክስ ወይም ደግሞ የምናጠና ወይም ደግሞ ዊ ስተዲ ዘ ሪሌሽንሽፕ ቢትዊን ሂት ወርክ ኤንድ ኢንተርናል ኢነርጂ ኦፍ ዘ ሲስተም ኢዝ ናውን አስ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ዊች ኢዝ ዘ ስፔሻል ኬዝ ኦፍ ዘ ላው ኦፍ ኮንዘርቬሽን ኦፍ ኢነርጂ ማለት እንችላለን ማለት ነው። ኢት ኢዝ ኤ ላው ዛት ካን ቢ አፕላይድ ቱ መኒ ፕሮሰስስ። አሁን በጣም ለብዙ ፕሮሰሶች ነው አፕላይ የሚደረገው ኤንድ ፕሮቫይድስ ኤ ኮኔክሽን ቢትዊን ዋት ማይክሮስኮፒክ ኤንድ ማክሮስኮፒክ ወርልድስ። የስ አሁን ስለ ፈርስት ላው ኦፍ ቴርሞዳይናሚክስ ስናጠና ማይክሮስኮፒክ እና ማክሮስኮፒክ ወርልድ አሁን ማክሮስኮፒክ እና ማይክሮስኮፒክ የምንላቸው ሁለት እንትኖች አሉ፣ ኮንሰፕቶች አሉ። ይሄ ማለት ማይክሮስኮፒክ ስንል አሁን ለምሳሌ ዘ ኬኔቲክ ቲዮሪ ኦፍ ጋዝስ ካስታወሳችሁ ቻፕተር ግሬድ 12 ቻፕተር 1 ቴርሞዳይናሚክስ ኮንሰፕታችሁ ላይ ካስታወሳችሁ ዘ ኬኔቲክ ቲዮሪ ኦፍ ጋዝስ አሁን የሚጠናው በማይክሮስኮፒክ ፎርም ነው። እንደገና ደግሞ ማክሮስኮፒክ ፎርም ስናጠና ደግሞ ለምሳሌ ፕሬጀርን እንደገና ቮሊዩምን እንደገና ቴምፕሬቸርን ሌላ ደግሞ ኢንተርሞለኪላር ፎርስን ወይም ኢንተርናል ኢነርጂ መሰረት አድርገን ስናጠና ማለት ነው። we have discussed to the way in which energy can be transferred between a system and its surrounding። ስለዚህ one is work done on the system። አሁን እዚህ ጋር ኢነርጂ ካን ቢ ትራንስፈርድ ቢትዊን ኤ ሲስተም ኤንድ ኢትስ ሰራውንዲንግ። አሁን ኢነርጂ በሲስተም እና በሰራውንዲንጉ መካከል ምን ያደርጋል? ትራንስፈር ያደርጋል። ለምሳሌ ኢነርጂ ኢዝ ጊቨን ቱ ዘ ሲስተም ኤንድ ኦልሶ ኢነርጂ ኢዝ ጊቨን አውት ኦፍ ዘ ሲስተም። ግን ይህ ሁለቱ ኢነርጂ ግን የሚሆነው ምንድነው? በሲስተም እና በሰራውንዲንጉ መካከል ምን ይኖራል? የኢነርጂ ትራንስፈር ወይም ኢነርጂ ኢንተርቼንጅ ያደርጋል። ሲያደርግ በስንት አይነት መንገድ ነው ወይስ በምን አይነት መንገድ ነው ስንል አንደኛው በሲስተሙ ላይ ወርክ ምን ስንሰራ ዋን ኢዝ ወርክ ደን ኦን ዘ ሲስተም። አንደኛ ሲስተሙ ላይ ምን ስናደርግ ስራ ስንሰራ which requires that there may be a macroscopic displacement of the point of application of force። አሁን work is done on the system ያም በምን ሲሆን ማክሮስኮፒክ ዲስፕሌስመንት ኦፍ ዘ ፖይንት ኦፍ አፕሊኬሽን ኦፍ ኤ ፎርስ። አሁን በአፕሊኬሽን ኦፍ ፎርስ አማካኝነት
የሆነን ኦብጀክት ዲስፕለስ እንዲያደርግ ካደረግነው ወይም ደግሞ ከአንድ ቦታ ወደ ሌላ ቦታ እንዲንቀሳቀስ ካደረግነው ስለዚህ ምን እያደረግን ነው? ስራ እየሰራን ነው ማለት ነው። ዘ አዘር ኢዝ ሂት። ሁለተኛው መንገድ ደግሞ ምንድነው? ኢነርጂ በሲስተም እና በሰራውንዲንግ መካከል ትራንስፈር እንዲያደርግ ከፈለግን ምን ማድረግ አለብን? ሂትን በመጠቀም ደግሞ አሁን የግለት ጉልበትን በመጠቀም ማለት ነው። ዘ አዘር ኢዝ ሂት which occurs on a molecular level whenever a temperature difference exists across the boundary of the system። ስለዚህ አሁን በሁለት አይነት መካኒዝም አጠና ማለት በማይክሮስኮፒክ እና በማክሮስኮፒክ። ማክሮስኮፒክ ሲስተምን ስንጠቀም ለምሳሌ work done on the system by which the application of force so the object may be displaced ስናደርግ ማለት ነው። ከዛኛው ሌላኛው ደግሞ the other is heat which occurs on a molecular level whenever a temperature difference exists across whenever a temperature difference exists across the boundary of the system። ስለዚህ both mechanisms results in a change in internal energy of the system, therefore usually results in a measurable changes in the macroscopic variables of the system such as ለምሳሌ በምን አማካይ ማክሮስኮፒክ ቫሪያብል ካጠናን መቼም ምን ግዴታ ምን ነው ሊያስፈልገው የሚችል ፕሬሸር፣ ቴምፕሬቸር እና ቮሊዩም ኦፍ ዘ ጋዝ። ስለዚህ ፕሬሸር ላይ ዲፔንድ ሆነን ቴምፕሬቸር ላይ ዲፔንድ ሆነን እና ቮሊዩም ላይ ዲፔንድ ሆነን የምናጠና ከሆነ የሆነን ሲስተም ማክሮስኮፒክ ቫሪያብሉን እያጠናን ነው ወይም ማክሮስኮፒክ ሲስተሙን እያጠናን ነው ወይም ደግሞ ማክሮስኮፒክ ወርልዱን እያጠናን ነው ማለት ነው። ስለዚህ the better understand these ideas on a quantitative basis suppose that the system undergoes a change from an initial state to a final state. Yes, አሁን to better understand these ideas on a quantitative basis በኳንቲቴቲቭ ቤዝ ለማጥናት ከፈለግን በቁጥር መግለጥ ከፈለግን ማለት suppose that a system undergoes a change from what an initial state to a final state. During this change the energy transfer by heat Q to the system occurs and the work is done on the system. አሁን እንግዲህ ምንድነው የምናጠናውን ነገር ኳንቲቴቲቭሊ መግለጽ ፈለግን በቁጥር መግለጽ ፈለግን ማለት። ስለዚህ የሆነ ሲስተሙ ምን ቢያደርግ undergoes a change from an initial state to a final state. During this change the energy transfer by a heat Q to the system occurs and also the work is done on the system. እሺ as an example suppose that the system is a gas። ለምሳሌ ሲስተሙ ምን ቢሆን ጋዝ ቢሆን በቃ በፒስቶን የተሞላ ጋዝ ነው ብለን እናስብ ሲስተሙ። ከዛ በኋላ in which the pressure and volume changes from pi አሁን ፕሬጀሩ ከኢኒሻል ፕሬጀር pi to ፋይናል ፕሬጀር pf ቢቀየርና ቮሊዩሙ ደግሞ ከኢኒሻል ቮሊዩም vi to ፋይናል ቮሊዩም vf ቢቀየር if the quantity q plus w አሁን the quantity q plus w ማለት work done on the system and the heat energy transfer to the system is measured for various paths connecting the initial and the final equilibrium states. We find that አሁን ወደ ላው እንትን the first law of thermodynamics ሐሳብ እየመጣ ነው ማለት we find that it is the same for all paths connecting two states. We conclude that the quantity ነው ያለው the quantity አላለም the quantity q that means energy transfer to the system plus the work done on the system is determined completely by the initial and the final states of the system. We call this quantity the change in the internal energy of the system. ስለዚህ አሁን ኢንተርናል ኢነርጂ ኦፍ ዘ ሲስተምን ለማጥናት ምንድነው ኢንተርናል ኢነርጂ ኦፍ ዘ ሲስተም ለማጥናት ሁለት መካኒዝም ያስፈልገናል ነው ዋናው ትኩረት። አንደኛው the heat energy transfer to the system and also the work is done on the system። አሁን አንደኛው ወደ ሲስተሙ ምን መግባት አለበት? ኢነርጂ በሂት አማካኝነት መግባት አለበት። ሁለተኛ ደግሞ እዛው ሲስተም ላይ ወርክ ምን መደረግ ስራ መሰራት አለበት። ሲስተሙ ላይ ስራ ሰራን ነው እንጂ ሲስተሙ ስራ ሰራ አይደለም። እኛ ሲስተሙ ላይ ምን እናደርጋለን? ስራ እንሰራለን ማለት ነው። እሺ ከዛ is determined completely by the initial and the final states of the system። ይሄ ምን ይባላል? we call this quantity the change in the internal energy of the system። ስለዚህ also q and w both depends on path። እዚህ ጋር ግን በደንብ አስተውሉ። አሁን q heat transfer and work done are path dependent functions but the quantity q plus w is independent of path። ነገር ግን ኢንተርናል ኢነርጂው ግን ከምን ላይ ዲፔንድ አይደለም? ፓዝ ኢንዲፔንዳንት ነው። ለምሳሌ አንዳንዴ ጠንከር ያለ ጥያቄ መልቲፕል ቾይስ ላይ which one of the following is true about
ሂት ትራንስፈር ወርክ ደን ኦን ዘ ሲስተም ኤንድ ዘ ኢንተርናል ኢነርጂ ኦፍ ዘ ሲስተም ብለው ትሩ ወይም ፎልስ የሆነ ስቴትመንት ቢጠይቋችሁ አሁን ምን ሊሏችሁ ይችላሉ? አንደኛ ኤ ኪው ኤንድ ደብሊው ቦዝ ዲፔንድስ ኦን ዘ ፓዝ ሊሉ ይችላሉ። ቢ ደግሞ ኪው ኤንድ ደብሊው ምናምን እያሉ ብቻ ግን ትክክለኛ የሆነውን ኮንሰፕት እና ያልሆነውን መለየት። ስለዚህ ሂት ትራንስፈር ቱ ዘ ሲስተም ኤንድ ዘ ወርክ ደን ኦን ዘ ሲስተም አር ቦዝ ፓዝ ዲፔንዳንት ፋንክሽንስ በት ዘ ኳንቲቲ ኪው ፕላስ ደብሊው ዛት ሚንስ ዘ ኢንተርናል ኢነርጂ ኦፍ ዘ ሲስተም ኢዝ ኢንዲፔንደንት ኦፍ ዘ ፓዝ ኢፍ ዊ ዩዝ ዘ ሲምቦል ኢኤን ማለት ቱ ሪፕሬዘንት ዘ ኢንተርናል ኢነርጂ። ግን ሞስት ፕሮባብሊ አሁን 12ኛ ክፍል የተማራችሁት ኢንተርናል ኢነርጂን በምን ነበር የምንወክለው? በካፒታል ዩ አይደል? እዚህ ጋር ደግሞ ያው ጀነራል እንደ ከመጽሐፍ መጽሐፍ ብቻ ይለያያል። ግን እናንተ ኮንሰፕት የምታጠኑት ኮንሰፕት ግን ተመሳሳይ ነው በእርግጠኝነት ማለት ነው። ኢፍ ዩ ዩዝ ዘ ሲምቦል ኢኤን ካልኩት ቱ ሪፕሬዘንት ዘ ኢንተርናል ኢነርጂ ዘን ዘ ቼንጅ ኢን ኢንተርናል ኢነርጂ ምን ይሆናል? ቼንጅ ኢን ኢንተርናል ኢነርጂ ለማድረግ ደግሞ እዚህ ጋር ቼንጅ ተጨምሩትና ዩ ታደርጉታላችሁ ማለት ነው። ካን ቢ ኤክስፕረስ ዳስ ቼንጅ ኢን ኢንተርናል ኢነርጂ which is equal to ኪው ፕላስ ደብሊው። ስለዚህ ይሄ ምንድነው? ዘ ፈርስት ላው ኦፍ ቴርሞዳይናሚክስ። እሺ እንዲሁም ቀለል ተደርጎ እንትን ሲደረግ where all quantities must have the same units of the measure for energy። አሁን ሁሉም ኳንቲቲ አሁን ለምሳሌ ይሄኛው ኢንተርናል ኢነርጂው heat transfer to the system and work done on the system are measured by the same unit which is joule አይደል? አሁን በጁል ነው የሚለኩት። ኢንተርናል ኢነርጂውንም ብንወስድ ሂት ትራንስፈር ቱ ዘ ሲስተምንም ብንወስድ ወርክ ደን ኦን ዘ ሲስተምንም ብንወስድ ሁሉም የሚለኩት በተመሳሳይ ኤስአይ ዩኒት ስለሆነ ምንድን ነው ስለዚህ ዌር ኦል ዳይሜንሽናሊ ምንድን ናቸው ማለት ነው? እኩል ናቸው ማለት ነው። ስለዚህ ዌር ኦል ኳንቲቲ መስት ሃቭ ዘ ሴም ዩኒትስ ኦፍ ሜጀር ፎር ኢነርጂ ኢኩዌሽን 20.9 ኢዝ ናውን አስ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ። አሁን ማወራውን ኮንሰፕት ሰርዋይ ፊዚክስ ወይም ኮሌጅ ፊዚክስ 6ኛ አትም ካገኛችሁ ቻፕተር ቲዮኒ ላይ ነው ያለ ማለት ነው። ቻፕተር ቲዮኒ ሄዳችሁ ማየት ትችላላችሁ። እሺ one of the important consequences of the first law of thermodynamics is there exists a quantity known as internal energy። አሁን what is the main consequence of the first law of thermodynamics ከተባላችሁ there exists a quantity which is known as the internal energy አይደል? whose value is determined by the state of the system። አሁን ቫልዩ ምንድነው? በስቴት ኦፍ ዘ ሲስተም ነው ምን የሚደረገው የሚገኘው ዲተርማይን የምናደርገው ለምን አሁን ፋይናል ስቴት ኢኒሻል ስቴት እና ፋይናል ስቴት አለ። ስለዚህ ወርክ ደን እና ሂት ትራንስፈር ቱ ዘ ሲስተም ፓስ ዲፔንዳንት ፋንክሽን ናቸው። ነገር ግን የሁለቱ ድምር ዘ ሰም ኦፍ ዘ ቱ ኢዝ ኢንዲፔንደንት ኦፍ ዘ ፓስ ብለናል። ስለዚህ ዘ ኢንተርናል ኢነርጂ ኢዝ ዜርፎር ዘ ስቴት ቫሪያብል። ኢንተርናል ኢነርጂ ምንድነው? ስቴት ቫሪያብል ነው። ስቴት ቫሪያብል ነው። ይቅርታ እሺ ሶሪ ቆይ አስተካክል አንዴ። ስቴት ቫሪያብል ነው ይለናል። ዘ ኢንተርናል ኢነርጂ ኢዝ ዘ ስቴት ቫሪያብል ዘ ኢንተርናል ኢነርጂ ኢዝ ዘ ስቴት ኢነርጂ ዜርፎር ስቴት ቫሪያብል ላይክ ፕሬሸር ቮሊዩም ቴምፕሬቸር። አሁን አንዳንዴ ጥያቄ ስንጠየቅ ምናምን ብዙ ሰዓት የሚያስቸግረን እንደዚህ ዲቴል ኮንሰፕቱን በተወሰነ መጠንም ቢሆን ስለማንረዳው ነው። ስለዚህ ዘ ኢንተርናል ኢነርጂ ኢዝ ዜርፎር ስቴት ቫሪያብል ላይክ ዋት ፕሬሸር ቮሊዩም ኤንድ ቴምፕሬቸር። አሁን ከነዚህ ስቴት ቫሪያብሎች ምን ያለ ነው ዲፔንድ የሆነ ነው። ያ ማለት በማይክሮስኮፒክ ፎርም ሲስተም የሆነን ሲስተም ስናጠና ማለት ነው። ስለዚህ ላይክ ፕሬሸር ቮሊዩም ኤንድ ቴምፕሬቸር ኢንተርናል ኢነርጂ ኢዝ ዋት ስቴት ቫሪያብል which is depend on its value is depend on what ፕሬሸር ቴምፕሬቸር ኤንድ ዋት ቮሊዩም ማለት ነው። ስለዚህ እንዲያረጋችሁ ትረዱታላችሁ ማለት ነው። እሺ ቮሊዩም ቴምፕሬቸር። እሺ when a system undergoes infinitesimal infinitesimal change in state in which small amount of energy dq is transferred by heat። አሁን የተወሰነ ሙቀት ምን ሲል የተወሰነ ኢነርጂ በሙቀት ወይም በግለት አማካኝነት ሲስተሙ ላይ ምን ሲያደርግ ትራንስፈር ሲደረግ and a small amount of work is done ሲሆን በጣም ትንሽ የሆነች ኢመንት የሆነ ስራ ሲስተሙ ላይ ሲሰራ ሲስተሙ ምን አካሄደ? ዘ ሲስተም አንደርጎት ኢንፊኒቲሲማል ቼንጅ አካሄደ እንላለን። ምን ሲሆን when in which ሁለት አይነት አሁን ሁለት ኮንሰፕቶች አሉ መታወቅ ያለባቸው። አንደኛው in which a small amount of energy dq is transferred by heat። ሁለተኛ ደግሞ a small amount of work is done on the system the internal energy change by a small amount። ስለዚህ ኢንተርናል ኢነርጂው ራሱ ምንድነው? the internal energy is
changes by a small amount. Thus, for the infinitesimal process, we can express the first law of thermodynamics as the derivative of the internal energy of the system, which is equal to the derivative of what? ወይም ደግሞ the small change of እንደማለት ነው። the small change of the heat transfer to the system plus the work done, the small change of the heat the small change of the work done on the system ይሆናል ማለት ነው። ምንድነው ሲስተሙ ላይ የገባው ሙቀትና የተሰራው ስራ በጣም ትንሽ ከሆነ ማለት ነው። ስለዚህ the first law of thermodynamics is an energy conversion equation. ስለዚህ ምን ብለን ኮንክሉድ ማድረግ እንችላለን? the first law of thermodynamics is an energy conversion equation specifying that the only type of energy that changing the system is the internal energy. Let us investigate some special cases in which this condition exists ነው። አሁን the first law of thermodynamics የሚገኝባቸው አሁን ሶስት ሜካኒዝሞች አሉ። እነሱን እናያቸዋለን። አንደኛው first consider isolated system እናያለን። that is the one does not interact with the surrounding። ለምሳሌ isolated system ማለት ምንድነው? ሰራውንዲንግ ጋር ምንም ግንኙነት የሌለው ለብቻው የተቀመጠ እንደማለት ነው። the first consider is an isolated system that is the one that does not interact with the surrounding. In this case, no energy transfer by heat takes place and the work done on እዚህ ጋር የምታዩት እነዛ ከላይ ያለፏቸው አዲሽናል እንትኖች ናቸው። እኛ ማየት የምንፈልገው እዚህ ጋር ይቅርታ። እሺ the work done on the system is what? 0 ይላል። አሁን የሆነ ሲስተም አይዞሌትድ ነው ከኢንቫይሮንመንት ከሰራውንዲንጉ ላይ ጋር ምንም ግንኙነት የለውም። አይዞሌትድ ሲስተም ነው ካልን ምንድነው? አይዞሌትድ ሲስተም ነው ካልን እንግዲህ ሁለት ኮንሰፕት ማወቅ አለብን። አንደኛው ምንድነው? in this case አሁን for the first consideration an isolated system ከተባላችሁ an isolated system is that the one that does not interact with its surrounding and in this case ሁለት አይነት ነገሮች አሁን ሁለት ኮንሰፕቶችን ማወቅ አለባችሁ። አንደኛው no energy transfer by heat takes place on the isolated system and also the work done on the system is what? 0 ምንም ስራ ከሲስተሙ ላይ ምንም ስራ አልተሰራም እና ደግሞ ወደ ሲስተሙ በሂት ትራንስፈር አማካኝነት የገባ ምንም ኢነርጂ የለም። ስለዚህ ሁለቱ ኪው ኤንድ ደብሊው አር ምንድናቸው? 0 ናቸው ማለት ነው። ስለዚህ ሁለቱ ምንድናቸው? 0 ናቸው። ለአይዞሌትድ ሲስተም ዘ ሲስተም ኢዝ 0 ሂንስ ዘ ኢንተርናል ኢነርጂ ሪሜንስ ዋት? ኮንስታንት። ነገር ግን ኢንተርናል ኢነርጂያችን ግን ምንድነው? ኮንስታንት ነው። እዚህ ጋር በደንብ አንደርስታንድ እንድታደርጉ እፈልጋለሁ። ስለዚህ ዘ ሲስተም ኢዝ 0 ሂንስ ዘ ኢንተርናል ኢነርጂ ሪሜንስ ኮንስታንት። ኢንተርናል ኢነርጂ ኮንስታንት ነው እንጂ ያለን ኢንተርናል ኢነርጂ 0 ነው አላልንም። ለማን? ለአይዞሌትድ ሲስተም ዘ ኢንተርናል ኢነርጂ ኢዝ ዋት? ሪሜንስ ኮንስታንት። ዋይ? ቢኮዝ ኪው ኤንድ ደብሊው አር 0። የስ አሁን እዚህ ጋር ኢኩዌሽኑን ነው የምትጠቀመው ሁሌም። እዚህ በኋላ የምናየውን ኮንሰፕት ስታዩ እስክንጨርስ ድረስ ለሳይክሊክም ይሁን ላይዞኮሪክም ይሁን ላይዞባሪክም ይሁን ላይዞተርማልም ይሁን ለሁሉም ኮንሰፕት አሁን እዚህ ጋር ለምናወራቸው ኮንሰፕቶች ሁሉም ፕሩፍ ማድረጊያችን ኢኩዌሽን የትኛው ነው? ይሄ ነው። ኢነርጂ ማለት ቼንጅ ኢን ኢንተርናል ኢነርጂ ኦፍ ዘ ሲስተም ፈርስት ላው ኦፍ ቴርሞዳይናሚክስ ማለት ነው ኢዝ ኢኳል ቱ ኪው ፕላስ ደብሊው ነው አለን። ከዛ ለአይዞሌትድ ሲስተም እነዚህ ሁለቱ ኮንሰፕቶች ሁለቱ ኪው እና ወርክ ደን ምንድናቸው አለን? 0 ናቸው አለን። ስለዚህ 0 ከሆነ ቼንጅ ኢን ኢንተርናል ኢነርጂ ባጭሩ ምን ሆነ ማለት ነው? ቼንጅ ኢን ኢንተርናል ኢነርጂ 0 ነው። አሁን ቼንጅ ኢን ኢንተርናል ኢነርጂ 0 ነው ማለት ሲስተሙ ላይ ምንም ኢንተርናል ኢነርጂ የለም ማለት ነው? አይደለም። እንደዛ ማለት ሳይሆን ከኢኒሻል ስቴቱ ላይ ያለው ኢንተርናል ኢነርጂ እና ከፋይናል ስቴቱ ላይ ያለው ኢንተርናል ኢነርጂ እኩል ናቸው ማለት ነው እንጂ ሲስተም አይዞሌትድ ሲስተም ላይ ምንም ኢንተርናል ኢነርጂ የለም ማለት አይደለም። እሱን እንድትረዱ ፈልጋለሁ። ያ ማለት የሳውን ደግሞ እዚህ ጋር ይናገራል። that is because q which is equal to w እኩል ነው 0 it follows that ይላልና change in internal energy which is equal to 0 yes 0 ነው። ምክንያቱም q plus w ምን ስለሚሆን 0 ስለሚሆን ሁለቱ 0 ሆነ ማለት ይህም 0 ነው። 0 ሲደመር 0 0 ነው 0። ስለዚህ change in internal energy of the system which is equal to 0 that means ምን ማለት ነው? The internal energy from the initial state which is equal to the internal energy from the final state. We conclude that
the internal energy of an isolated system remains constant. That means E final ምን ማለት ነው? እደግመዋለሁ አሁንም E initial ወይም E final initial internal energy of the system which is equal to the final internal energy of the system ይሆናል ማለት ነው። እሺ next consider the case of the system one አሁን ደግሞ ሳይክሊክ ሲሆን next consider the case of the system one not ምን isolated from its surrounding አሁን ደግሞ ከሰራውንዲንጉ ያልተለየ ሲስተም that is taken through a cyclic process cyclic አሁን ደግሞ ሳይክሊክ ፕሮሰስ ሲሆንስ ምን ሊሆን ይችላል የሚለውን ደግሞ ስናይ that is ይላል a process that starts and ends at the same state. Cyclic process is the process that starts and ends at the same state. አሁን ሳይክሊክ ሲባል እኮ ባጭሩ ዝም ብላችሁ እንደዚህ ትንሽ ሰርክል ብስሉና ትልቅም ማድረግ ትችላላችሁ። ለምሳሌ የተነሳችሁት እዚህ ቢሆን ሰርክሉን ስስሉ ልክ እንዴት ምን አደረጋችሁ? ሳይክል እያደረጋችሁ ነው። ልክ እንዲመጣችሁና መልሳችሁ ከነበራችሁበት ቦታ አለፋችሁ ማለት ነው፣ አረፋችሁ። ስለዚህ ሳይክሊክ ሚንስ what the process that starts and also ends at the same state ከተመሳሳይ ስቴት ላይ ጀምሮ የሚጨርስ ከሆነ ምን ይባላል? ሳይክሊክ ይባላል። in this case ይላል the change in internal energy must again be አያችሁ change internal energy ማለትና change አሁን ፒውር ኢንተርናል ኢነርጂ ዜሮ ነው ማለትና change in internal energy ዜሮ ነው ማለት በጣም የተለያዩ ኮንሰፕቶች ናቸው። change in internal energy ዜሮ ነው አልኩኝ፣ አሁንም ምን እያልኩ ነው ማለት ነው? the final internal energy of the system which is equal to the initial internal energy of the system ማለት ነው። yes አሁን ይሄ ማለት ሲስተሙ ሲነሳ ያለው ኢንተርናል ኢነርጂ እና ሲስተሙ ሲጨርስ ያለው ኢንተርናል ኢነርጂ እኩል ናቸው ማለት ነው እንጂ ኢንተርናል ኢነርጂ ሙሉ በሙሉ ሲስተሙ ላይ ዜሮ ነው ማለት አይደለም። እሺ because the internal energy is a state variable። ስለዚህ why because internal energy is the state variable። ለምን state variable ነው ስንል the internal energy is only depends on the value of pressure, temperature and what አንደኛው ምን ነበር? ሶስት ነገሮች ላይ ኢንተርናል ኤነርጂ ዲፔንድ ያደርጋል። ቴምፕሬቸር፣ ፕሬሸር እና what ቮሊዩም። ከዚህ ውጭ አይሆንም። ስለዚህ because internal energy is a state variable therefore the energy Q added to the system must equal the negative of what the work done on the system during the cycle። አያችሁት? አሁን ሳይክሊክ ፕሮሰስ ላይ አሁንም ቅድም ምን ብያችሁ ነበር? መነሻችን ማን ነው ብያለሁ? አኮርዲንግ ቱ ምንድነው the first law of thermodynamics we know that change in internal energy of the system which is equal to ምንድን ብለናል? Q plus W። አሁን እዛ ጋር ሰርቶ ሲያስቀም በስቴትመንት እኮ ይናገራል፣ ግን በእንትን መጽሐፋችሁ ሞጁላችሁ ላይም እንደዚህ በስቴትመንት ብቻ ነው የሚቀመጠው እና አሁን ኪው እኩል ነው ማይነስ ደብሊው የሆነበት ምክንያት ለምንድን ነው? ምክንያቱም ቼንጅ ኢን ኢንተርናል ኤነርጂ ይሄ ዜሮ ነው አይደል? ይሄ ዜሮ አደረጋችሁት። ይሄ ዜሮ ሆነ ማለት ዜሮ እኩል ነው። እሺ ኪው ፕላስ ደብሊው ካደረኩኝ ፎር ለሳይክሊክ ፕሮሰስ ምን ይሆናል ማለት ኪው which is equal to ማይነስ ደብሊው። አሁን ይሄ ራሱ ትልቅ ቫልዩ አለው። አሁን እዚህ ጋር ራሱ ፎር ለሳይክሊክ ፕሮሰስ ወርክ ደኑ ምንድነው ማለት ነው? ኔጌቲቭ ነው ማለት ነው አይደል? ወርክ ደኑ ወይም ደግሞ the heat energy transfer to the system is the negative of the is equal to the negative of the work done። yes ስለዚህ አሁን ወደ እንትናችን ስንመጣ ስለዚህ ምን ይሆናል? change in internal energy which is equal to 0 ስለዚህ q which is equal to minus w the cyclic process። ከዛ on a PV diagram እሺ እናየዋለን እሱን a cyclic process appears as a closed curve። አሁን ሳይክሊክ ፕሮሰሱ እንደ ክሎዝድ ከርቭ ምን ያደርጋል ሆኖ እናገኘዋለን ነው። እሱን ማየት እንችላለን ዲያግራም ስላለ ማለት ነው። በደንብ ክሊርሊ በግልጽ የሚያሳየን ዲያግራም አለ። እሺ ቆይ ዲያግራሙ የት ጋ ነው? ቆይ some applications of the first law of thermodynamics ቆይ ዲያግራሙ የት ጋ ነው? አለ እናየዋለን። ለሳይክሊክ እሺ the first law of thermodynamics ኖ ለሳይክሊክ ፕሮሰስ ይሄ አይደለም። ምሳሌ እሺ
ፊገር እሺ ይቅርታ ሰም አፕሊኬሽን ኦፍ ዘ ፈርስት ኦፍ ቴርሞዳይናሚክስ እሱ ጋር አልገባውም ገና። እሺ ፊገር አንድ ላይ አስቀምጠው እንደ ፊገሩን ቆይ ኖ አላስቀምጠውም። ለሳይክሊክ ፕሮሰስ ዲያግራም ነበረ። እሺ ይቅርታ ማሳየት ስለፈለኩ ነው። እሺ እሺ ፊገር 5 እሺ ኢነርጂ ሪዘርቭ ሲጋይ ገባ እሺ ይሄኛው ሳይክሊክ ፕሮሰስ እሺ ይቅርታ እሺ ፊገር 20.5 የስ ኦኬ ወደ ላይ ነው ማለት ነው። እሺ ፊገር 20.5 እሺ 20 የስ ኦኬ ሶሪ እዚህ ጋር አሁን ያላየ ነው። እዚህ ጋር አንድ እንትና ሳይክሊክ ፕሮሰስ ማለት እዚህ ጋር አሁን ለምሳሌ ዘ ወርክ ደን ኦን ዘ ጋዝ ኢት ኢዝ ቴክን ፍሮም አን ኢኒሻል ስቴት ቱ ኤ ፋይናል ስቴት ዲፔንድስ ኦን ዘ ፓዝ ቢትዊን ዚስ ስቴትስ። ሶሪ እዚህ ጋር አሁን ይሄኛውን ኮንሰፕት አለፍኩትም ምክንያቱም የሞጁላችሁ ላይ አላካተቱትም ብዬ ነው፣ ግን ማየት ነበረብኝ። ያው ይቅርታ ብዙም ደግሞ ሲሰፋ ያን ያክል አስፈላጊ አይደለም ብዬ ነበር ያለፍኩት። እሺ ግን ወደ ነበርንበት ስንመለስ ኢት ካን ቢ ሾውን ዛት ኢን ኤ ሳይክሊክ ፕሮሰስ ዘ ኔት ወርክ ደን ኦን ዘ ሲስተም ፐር ሳይክል። አሁን ወደ ዋናው ሀሳባችን ስንመጣ ኢት ካን ቢ ሾውን ዛት ኢን ኤ ሳይክሊክ ፕሮሰስ ዘ ኔት ወርክ ደን ኦን ዘ ሲስተም ፐር ሳይክል ኢኳልስ ዘ ኤሪያ ኢንክሎዝድ ባይ ዘ ፓዝ ሪፕሬዘንቲንግ ዘ ፕሮሰስ ኦን ኤ ፒቪ ዲያግራም። አሁን አሁን ፒቪ ዲያግራሙ ላይ ብንሄድ ፎር ኤ ሳይክሊክ ፕሮሰስ ዘ ኔት ወርክ ደን ኦን ዘ ሲስተም ፐር ሳይክል ኢኳልስ ዘ ኤሪያ ኢንክሎዝድ ባይ ዘ ፓዝ ሪፕሬዘንቲንግ ዘ ፕሮሰስ ኦን ኤፒቪ ዲያግራም። አሁን እዚህ ጋር እንመለስና አንዴ ዲያግራሙ ብናየው ጥሩ ነው። ምክንያቱም ሪቪው ኤክሰርሳይሳችሁ ላይ እንደዚህ በዚህ ኮንሰፕት የምትሰሩ ጥያቄ ስላለ ይኸው ለምሳሌ አሁን ዘ ወርክ ደን ኦን ኤ ጋዝ አስ ኢት ኢዝ ቴክን ፍሮም አን ኢኒሻል ስቴት ቱ ኤ ፋይናል ስቴት ዲፔንድስ ኦን ዘ ፓዝ ቢትዊን ዚስ ስቴት። ለምሳሌ አሁን እዚህ ጋር ይሄን አሁን እንትኑ ወርክ ደኑን ስሩ ብትባሉ እዚህ ጋር ምን አለ ወርክ ደን which is equal to እንደዚህ እየገባ ነው አይደል ቪ ፋይናል ማይነስ እዚህ ጋር ደርሷል። ልክ የዚች ኤሪያ ነው ማለት ነው ወርክ ደኑ። እዚህ ጋር ደግሞ የዚህ ወርክ ደን ደግሞ የየትኛው ኤሪያ ነው? የሙሉ የኤሪያው ድምር ነው ማለት እዚህ ጋር ደግሞ አሁን እዚህ ተነሳ ኢኒሻል እንደዚህ ሄደ ማለት ኮምፕረስድ እያደረገ ነው። ስለዚህ አሁን ወርክ ደን ማለት ለሳይክሊክ ፕሮሰስ ወርክ ደን ማለት ምን ማለት ነው? ፎር ኤ ሳይክሊክ ፕሮሰስ እሺ ፎር ኤ ሳይክሊክ ፕሮሰስ አሁንም እንደገና ኢን ኤ ሳይክሊክ ፕሮሰስ ዘ ኔት ወርክ ደን ኦን ዘ ሲስተም ፐር ሳይክል ኢኳልስ ዘ ኤሪያ ኢንክሎዝድ ባይ ዘ ፓዝ ሪፕሬዘንቲንግ ዘ ፕሮሰስ ኦን ኤፒቪ ዲያግራም ይላል። አሁን ሰም አፕሊኬሽንስ ኦፍ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ የሚለውን እኔና ይህን ቪዲዮ እናቆማለን ማለት ነው። ፈጠን ለማለት እሞክራለሁ። እሺ አሁን ሰም አፕሊኬሽን ኦፍ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ስንል አዲያባቲክ ፕሮሰስ ማለት ምን ማለት ነው? እንደገና ደግሞ አይዞባሪክ ፕሮሰስስ እንደገና ደግሞ አይዞኮሪክ ፕሮሰስ ኤንድ ኦልሶ አይዞተርማል ፕሮሰስ የሚለውንም አይተን እናቆማለን ማለት ነው። እሺ ሰም አፕሊኬሽንስ ኦፍ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ላይ ስናይ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ዛት ዊ ዲስከስድ ኢን ዘ ፕሪሲዲንግ ሴክሽን ሪሌትስ ዘ ቼንጅ ኢን ኢንተርናል ኤነርጂ ኦፍ ኤ ሲስተም ቱ ትራንስፈር ኦፍ ኢነርጂ ባይ ወርክ ኦር ሂት። የስ አሁን ይህን በዲቴል አይተናል በደንብ። እሺ አሁን በሁለት መካን በቃ ኢነርጂ ትራንስፈር የሚደረገው ወደ ሲስተሙ ሊገባ ወይም ሊወጣ የሚችለው በሁለት አማራጭ ነው። አንደኛው በወርክ ደን ስራ ስንሰራ ማለት ስራ ሲስተሙ ላይ ስንሰራ እና ደግሞ ሂት ደግሞ ከሲስተሙ ላይ አፕላይ ስናደርግ እያለን አይተናል። ስለዚህ ኢን ዚስ ሴክሽን ዊ ኮንሲደር ዘ አፕሊኬሽን ኦፍ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ይቅርታ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ፕሮሰስስ ስሩ ዊች ኤ ጋዝ ኢዝ ቴክን አስ ኤ ሞዴል። አሁን ማንን ኮንሲደር አድርገን ጋዙን እንደ ሞዴል አድርገን ልንወስደው ነው የምንችለው። እሺ አስ ኤ ሞዴል ዊ ኮንሲደር ዘ ሳምፕል ኦፍ ጋዝ ኮንቴንድ ኢን ዘ ፒስቶን ሲሊንደር apparatus in figure 20.7 ማለት ወደ ታች አለ እናየዋለን። this figure shows that the work being done on the gas። እሺ ዲያግራሙ ስናየው ይቅርታ እሺ ይቅርታ ያው ሰፊ ኮንሰፕት ስለሆነ መጻፉ አንዳንዴ
እንትን ያስቸግራል ዲያግራሙ ምናምን ለማግኘት እና እዚህ ጋር ማለት ነው። ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ኢኩዌትስ ዘ ቼንጅ ኢን ኢንተርናል ኤነርጂ ኢኤን እዚህ ጋር ማለት ዲያግራሙ ስታዩት ይሄ ነው ዲያግራሙ። በቃ እዚህ እንደምናየው እሺ ይሄው አሁን ለምሳሌ ይሄ ምንድን አለ the first law of thermodynamics equates the change in internal energy in the system to the net energy transfer to the system by heat Q and work done W. In this situation shows here the internal energy of the gas increase. አሁን እዚህ ጋር እንደምናየው internal energy of the gas ምን እያለ ነው? እየጨመረ ነው። ለምን? work is done on the system። አንደኛ ስራ ሲስተሙ ላይ እየተሰራ ነው። ሌላ ደግሞ ኢነርጂ ትራንስፈር ቱ the system። ይሄን አሁን በደንብ ማስተዋል አለበት። አሮ የሚያሳየው ሲስተሙ ላይ ስራ እየሰራን እንደሆነ ነው። ይሄ አሮ ምክንያቱም ፒስቶኑ እየተጫነው ነው አሮ ወደ ታች ጋዙን እየተጫነው ኮምፕረስ እያደረገው ነው። እዚህ ጋር ደግሞ አሁን ኢነርጂዝ ሂት ኢዝ ትራንስፈር ቱ ዘ ሲስተም። ሂት ደግሞ ወደ ሲስተሙ ምን እያለ ነው? እየገባ ነው አይደል? እየገባ ነው እዚህ ጋር እንደምናየው እና ደግሞ ወርክ ደን ደግሞ ስራ ደግሞ ከሲስተሙ ላይ እየተሰራ ነው። ስለዚህ ዘ ኢነርጂ ኦፍ ዘ ጋዝ ኢንክሪዝስ የሚለው ለዛ ነው ማለት ነው። አሁን ባክ ወደ ነበርንበት እንመለስ። በጣም ሰፊ ኮንሰፕት ስለሆነ ግዴታ እንዲህ ማየት አለባችሁ። እሺ ሌላ ምንድነው? ኢን ዘ ፎሎዊንግ ዲስከሽን ኦፍ various process refer back to this figure and mentally alter the directions of the transfer of energy so as to reflect what is happening in the process። አሁን ይሄን ፊገር በደንብ እያየነው እንሄዳለን። ለሁሉም አሁን ለምናነሳቸው ኮንሰፕቶች ስለሚሆንም ማለት ነው። እሺ ቢፎር ዊ አፕላይ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ፈርስት ላው ኦፍ ቴርሞዳይናሚክስን አፕላይ ከማድረጋችን በፊት ቱ ስፔሲፊክ ሲስተምስ ኢት ኢዝ ዩዝፉል ቱ ፈርስት ዲፋይን ሰም አይዲያላይዝድ ቴርሞዳይናሚክ ፕሮሰስ። ለምሳሌ የመጀመሪያው ማን ነው? አናዲያባቲክ ፕሮሰስን ዲፋይን እናደርጋለን። እሺ ዋት ዳዝ ኢት ሚን አዲያባቲክ ፕሮሰስ ወይም ደግሞ እሺ አናዲያባቲክ ፕሮሰስ ኢዝ ዘ ዋን ዱሪንግ ዊች ኖ ኢነርጂ ኢንተርስ ኦር ሊቭስ ዘ ሲስተም ባይ ሂት። አሁን እንግዲህ መጀመሪያ አዲያባቲክ ፕሮሰስ ማለት ምን ማለት ነው የሚለውን ኮንሰፕት ስታነሱ አዲያባቲክ ፕሮሰስ ኢዝ ዘ ዋን ዱሪንግ ዊች ኖ ኢነርጂ ኢንተርስ ኦር ሊቭስ ዋት ዘ ሲስተም ባይ ዋት ሂት። ዛት ኢዝ ምን ማለት ነው? ወደ ሲስተሙ የሚገባ ኢነርጂ ወይም የሚወጣ ኢነርጂ በሂት አማካይነት ወይም በግለት አማካይነት የለም ከተባለ ማለት ነው አዲያባቲክ ፕሮሰስ ነው ማለት ነው። ስለዚህ ኪው ምንድነው? ዜሮ ነው። እሺ ከዛ ምንድነው? ዳይሬክትሊ የምትሄዱት ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ነው። ስለዚህ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ which is ምን ይላል? ምንድነው ስቴት የሚያደርግልን? ኢንተርናል ኤነርጂ ኦፍ ዘ ሲስተም ኢዝ ዘ ሳሜሽን ኦፍ the energy enters or leaves the system by heat or the work done and also what the work done on the system ይላል። ስለዚህ አሁን አንዱ ተርም ምን ሆነ? ዜሮ ሆነ ማለት ለማን? ለአዲያባቲክ ፕሮሰስ። ስለዚህ አናዲያባቲክ ፕሮሰስ ካን ቢ አቺቭድ አይዘር ባይ ተርማሊ ኢንሱሌቲንግ ዘ ወልስ ኦፍ ዘ ሲስተም። አያችሁት ደግሞ ኮንሰፕቹዋሊ ምን ሲሆን አሁን የሆነ ሲስተም ምንም ሙቀት ወደ ሲስተሙ እንዳይገባ ካደረግን አይዞሌት ካደረግነው ተርማሊ ኢንሱሌቲንግ ካደረግነው ዘ ወልስ ኦፍ ዘ ሲስተም። ለምሳሌ የሆነ ሲስተም ምንም በቃ እንዳይሞቅ የሚያደርግ የሆነ ኢንሱሌሽን ብንጠቀም ኢንሱሌት ብናደርገው ስለዚህ ምን ሆነ? ኪው ዜሮ ሆነ ማለት ነው። ዛት ሚንስ ዜር ኢዝ ኖ ኢነርጂ ኢንተርሶርስ ሊቭስ ዘ ሲስተም ባይ ሂት አደረግነው። ስለዚህ ተርማሊ ኢንሱሌቲንግ ወልስ ኦፍ ዘ ሲስተም ኢዝ አን ኤግዛምፕል ኦፍ ዋት አዲያባቲክ ፕሮሰስ ሰቻስ ለምሳሌ ዘ ሲሊንደር ፊገር 20.7 ቅድም ያየ ነው ባይ ፐርፎርሚንግ ዘ ፕሮሰስ ራፒድሊ። ስለዚህ ፕሮሰሱ የሚደረገው ምንድነው? ራፒድሊ በጣም በፍጥነት ማለት ሶ ዛት ዜር ኢዝ ኤ ነግሊጀብል ማለት በጣም የማይታሰብ ማለት ነው። በቃ ኦልሞስት በማይክሮ ሰከንድ ውስጥ እንደማለት ነው። ፎር ኢነርጂ ትራንስፈር ባይ ሂት። ስለዚህ ኢነርጂ ትራንስፈር ያደረገውን ጊዜ ምን አንልም ኮንሲደር አናደርግም። ሊታየን ጭራሹ ሊታየንም አይችልም ማለት ነው። ምክንያቱም ኢነርጂ ትራንስፈር ያደረገው በማይክሮ ሰከንድ ውስጥ ነው ማለት ነው። ስለዚህ አፕላይንግ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ቱ ዘ አዲያባቲክ ፕሮሰስ ዊ ሲ ዛት ቼንጅ ኢን ኢንተርናል ኤነርጂ which is equal to work done። ዋይ እንዴት? ምክንያቱም ፎር አዲያባቲክ ፕሮሰስ ምን አለ? ኪው which is equal to ዜሮ ነው አለና ኪው ዜሮ ከሆነ ደግሞ ቼንጅ ኢን ኢንተርናል ኤነርጂ ማለት ምን ማለት ነው? ቼንጅ ኢን ኢንተርናል ኤነርጂ which is equal to ኪው ፕላስ ዋት ወተር ሶሪ ደብሊው ዋተር ሳይሆን ደብሊው ይቅርታ። ስለዚህ እቺ ዜሮ ሆነች ማለት
ኪው ዜሮ ሆነ ማለት ይህን ዜሮ አደረግን ማለት ስለዚህ ቼንጅ ኢን ኢንተርናል ኢነርጂ ከማን ጋር እኩል ሆነ ማለት ከወርክ ደን ኦን ዘ ሲስተም ጋር እኩል ሆነ ማለት ነው። እሺ ፎር ዚስ ሪዛልት ዊ ሲ ዛት ኢፍ ኤ ጋዝ ኢዝ ኮምፕረስድ አዲያባቲካሊ ሰች ዛት ወርክ ኢዝ ፖዚቲቭ። እዚህ ጋር ትንሽ በጣም የሚያምታቱ ኮንሰፕቶች አሉ። ፎር ዚስ ሪዝን ዊ ሲ ዛት ኢፍ ዘ ጋዝ ኢዝ ኮምፕረስድ አዲያባቲካሊ ሰች ዛት ወርክ ኢዝ ፖዚቲቭ። ለምን ቅድምን ብያችሁ ነበር። ወርክ ደን ኦን ዘ ሲስተም ሲስተሙ ላይ ስራ ሰራን ማለት ጋዙ ኮምፕረስ እንዲያደርግ እያስገደድ ነው ማለት ነው። ስለዚህ ወርክ ደኑ ምንድነው? ፖዚቲቭ ነው። ዘን ዘ ቼንጅ ኢን ኢንተርናል ኢነርጂ ኢዝ ዋት the change in internal energy of the system is directly what positive, and also the temperature of the gas is what the temperature of the gas is increases። እንዲሁ እናንተ ዝም ብላችሁ ስታስቡት በሆነ ኮንቴነር የሞላን ጋዝ ስንጫነው ነው ወይ ፕሬጀር ስንጨምርበት ነው ወይስ ፕሬጀሩን ብንቀንሰው ነው ሙቀቱ የሚጨምረው የሚለውን ስታዩ ምንድነው ሙቀቱ የሚጨምር ምን ስናደርግ ነው? ከፍተኛ ፕሬጀር ፒስቶኑ ላይ ስናሳርፍበት ነው። ስለዚህ አሁን ማለት ደግሞ ወርክ ስራ እየሰራን ነው ማለት ነው። ለምን ፎርስ አፕላይ እያደረግን ነው ማለት ነው። ስለዚህ ፎርስ አፕላይ ያደረግንበት ማለት ደግሞ ሲስተሙ ላይ ወርክ ደን ኢዝ ፖዚቲቭ ኤንድ ኦልሶ ዳይሬክትሊ ዘ ቼንጅ ኢን ኢንተርናል ኤነርጂ ኦፍ ዘ ሲስተም ኢዝ ዋት ፖዚቲቭ ዛት ሚንስ ዘ ቴምፐሬቸር ኦፍ ዘ ጋዝ ኢንክሪዝስ ይላል። ኮንቨርስሊ በተቃራኒ ደግሞ ኮንቨርስሊ ዘ ቴምፐሬቸር ኦፍ ዘ ጋዝ ዲክሪዝስ ዌን መቼ ነው? the gas expands adiabatically that means ምን ማለት ነው? work is done by the system ሆነ ማለት ቱ ተቃራኒ አያችሁት። work is done on the system እና work is done by the system ይለያያል። በዚህም ጊዜ ማለት ነው work is done by the system ማለት ሲስተሙ ስራ ሰራና ሲስተሙ ላይ ስራ ተሰራበት የተለያዩ ኮንሰፕቶች ናቸው። ስለዚህ እሺ እንዲያደረጋችሁ መረዳት ትችላላችሁ ማለት። ስለዚህ አዲያባቲክ ፕሮሰስ አር ቬሪ ኢምፖርታንት ኢን ኢንጂነሪንግ ፕራክቲስ ይላል። ይሄ ኮንሰፕት የምናየው ነገር ሲጀመር ኢንጂነሪንግ ከገባችሁ ምናልባት በጣም ሰፊ ኮንሰፕት ነው። 3-4 ኮርስ ሆኖ የሰሚስተር ኮርስ እየሆነ አሁን ለምሳሌ ቴርሞዳይናሚክስ 1 ኤንድ ከዛ በኋላ ቴርሞዳይናሚክስ 2 ከዛ በኋላ ሂት ትራንስፈር እያላችሁ የምትማሩት ኮንሰፕት ነው። ከዛ እንደገና ደግሞ አይሲ ኢንጂንስ ተብሎ ኦልሞስት ለምሳሌ ለሜካኒካል ኢንጂነሪንግ እኔ እስከማውቀው ድረስ ቢያንስ ወደ 4-5 ኮርስ ተከፋፍሎ ነው የሚሰጥ። ሌሎችም ለኬሚካል ኢንጂነሪንግም እንደዛው ማለት። ስለዚህ በደንብ አይታችሁት እንድትሄዱ እፈልጋለሁ። አዲያባቲክ ፕሮሰስ አሁን የምናያቸው ሙሉ ቴርሞዳይናሚክስ 1 ላይ የምታዩቸው ኮንሰፕቶች ናቸው። ይህ ቻፕተር ሙሉ እንዳለ ሂት ኤንድ ቴርሞዳይናሚክስ የሚለው የእናንተ ቴርሞዳይናሚክስ 1 ላይ የምታዩት ኮንሰፕት ነው ማለት ነው። እሺ አዲያባቲክ ፕሮሰስ አር ቬሪ ኢምፖርታንት ኢን ኢንጂነሪንግ practice. Some common examples are the expansion of hot gas in internal combustion engines ይላል። ለምሳሌ ለኢንተርናል ኮምበስሽን ኢንጂን ላይ ምን ለማድረግ ጋዝን ለማሞቅ ከፈለግን አዲያባቲክ ፕሮሰስ ነው የምንጠቀም ይላል። እንደገና ደግሞ liquefaction of gases in cooling system ለምሳሌ አሁን ለኩሊንግ ሲስተም ለማቀዝቀዝ ደግሞ ለምሳሌ ፍሪጅ ላይ ሌላም የተለያዩ ኮንሰፕቶች ላይ የምታውቋቸው አሉ። እነዛ ላይ አፕላይ ለማድረግ አሁን liquefaction of gases in cooling system is uses what adiabatic process አያችሁት። በጣም ሰፊ አፕሊኬሽን ያለው ማለት። ከዛ እንደገና ደግሞ the compression stroke in a diesel engine ላይ ደግሞ ምን ለማድረግ ስትሮኩ ምን ለማድረግ ኮምፕረስ ለማድረግ adiabatic process እንጠቀማለን ማለት ነው። ስለዚህ the process described in figure 20.6b እሺ 20.6b እንየው። እንደቀድሞ ያስቸግረናል ግን ያው ሰፊ ኮንሰፕት ስለሆነ called adiabatic free expansion is unique. The process is adiabatic because it takes place in isolated container. እስኪ ለማየት እንሞክር እስኪ ካላስቸገረን። እሺ ጥሩ። እሺ ኮንትሮል ለማድረግ እሞክራለሁ። ይሄ ፊገር 6b እንሄድና ትንሽ ከፍ ብለን እሺ ፊገር 6b yes አሁን ቢ ላይ ይዩት። አሁን ይሄን እንደምታዩት ቢን ብቻ እናንብባል። a gas expands rapidly into an evacuated region after a membrane is broken። ለምሳሌ አሁን ሜምብሬኑ ቢሰበር ሜምብሬን ማለት ይቺ ነች። አሁን ይሄ በአዲያባቲክ ፕሮሰስ ነው የሚሰራ ማለት። ይሄን ሲስተም የምታዩት ሲስተም ኢንሱሌቲንግ ወል ነው። ይሄው ኢንሱሌትድ ሆኗል። እንዲህ ስታዩት ምን አያደርግም ተርማሊ ምንም ሙቀት አይገባበትም ማለት። ስለዚህ ኪው እዚህ ጋር ምንድነው ወደ ሲስተሙ የሚገባው ሂት ምንድነው ዜሮ ነው አይደል? እንደገና ደግሞ ቫኪዩም እዚህ ጋር ቫኪዩም አለ። ከዛ ሜምብሬን አለ። ጋዝ አት ቲ ኢኒሻል አሁን እዚህ ጋር ጋዙ ምን ብሏል? በቴምፕሬቸር ምን ብሏል?
ታምቋል ማለት ነው። ከዛ ኢንተርናል ቴምፕሬቸር አሉ። ከዛ በኋላ እዚህ ጋር መጣችሁ ምን ብታደርጉበት ለምሳሌ ወርክ ደን ብታደርጉበት አፕላይ ብታደርጉበት እንደዚህ ብታደርጉበት ቼንጅን ኢንተርናል ኤነርጂው ምን ይሆናል ፖዚቲቭ ይሆናል ማለት ነው። ከዛ እንደገና ደግሞ ይሄን ሜምብሬኑን ብትሰብሩት ብሬክ አድርጋችሁት ሜምብሬኑን ልክ እንደዚህ ጋዙ ወደዚህ ቢወጣ ደግሞ ወርክ ደኑ ምን ይሆናል ኔጌቲቭ ይሆናል። ወርክ ኢዝ ደን ባይ ዘ ሲስተም ሆነ ማለት ነው። ኢንተርናል ኤነርጂው ኔጌቲቭ ይሆናል። እሱን ነው እያሳየን ያለው ማለት ነው። ስለዚህ እንዲህ እያደረጋችሁ አንደርስታንድ ማድረግ ትችላላችሁ ማለት ነው። በጣም አሪፍ። ወደ ነበርንበት እንመለስ። እሺ በጣም ሰፋፊ ኮንሰፕቶች ናቸው እያየን ያለ ነው። ይኸው እኔ ለማዳረስ ብዬ ቶሎ እየፈጠንኩ ነው። እሺ እናንተ መጽሐፉን አሁንም ድጋሚ እነግራችኋለሁ። ቻፕተር ቲዮሪ ሰርቫይ ፊዚክስ ወይም ኮሌጅ ፊዚክስ የሚል መጽሐፍ ከ6ኛ እትም ካገኛችሁ እሱን ሄዳችሁ ማየት ትችላላችሁ። ወይም ደግሞ ናይንዝ ኤዲሽን ሁሉ ደርሷል አሁን። እንደገና ደግሞ ኮሌጅ ፊዚክስ 11ኛ እትሙ ደግሞ በጣም እሱ የተሻሻለ ነው። ግን የእናንተ ሞጁል ግን የተዘጋጀው ከዚህ ነው፣ እዚህ መጽሐፍ ላይ ነው። ይህ መጽሐፍ ካገኛችሁ 6ኛ እትሙን ብትጠቀሙ ጥሩ ነው። ስለዚህ ዘ ፕሮሰስ ዲስክራይብድ ኢን ፊገር እሱን አይተናል። እሺ እንቀጥል ደግሞ ወደ ሌላኛው ኮንሰፕት። እሺ because the gas expands into vacuum it does not apply a force on a piston as was depicted in figure 20.6a. So no work is done on or by the gas. Thus in adiabatic process both Q and W are what? 0. Q and W are both 0. As a result, change internal energy 0 for what? This process. So as we can see from the first law, the initial and the final internal energy of a gas are equal in adiabatic free expansion. Again, adiabatic free expansion ብቻ ሲሆን እንጂ for adiabatic process እናንተ ኮንሲደር የምታደርጓት የትኛውን ብቻ ነው? change in there is no energy enters or ሊቭስ ቱ ዘ ሲስተም ነው ለአዲያባቲክ ፕሮሰስ ከሆነ። ግን አዲያባቲክ ፍሪ ኤክስፓንሽን ከሆነ ግን ወርክ ደኑ ምንድነው? ወርክ ደኑ ሂት ትራንስፈሩ ምንድነው? ዜሮ ነው። ያ ማለት ምን ወርክ ደን ማለት ኢኒሻል ቮሊዩም እና ፋይናል ቮሊዩም ኦፍ ዘ ሲስተም እኩል ሆነ ማለት ነው፣ ወርክ ደኑ ዜሮ ለማድረግ ከፈለግን። ስለዚህ ግን እናንተ ኢን ጀነራል የምትይዙት ግን ምንድነው? አይዞሌትድ ሲስተም ስለሆነ ተርማሊ ኢንሱሌት ተደርጓል ነው ሲስተሙ። ስለዚህ እንደሱ እያደረጋችሁ አንደርስታንድ ማለት እስኪ አሁን በጣም እንግዲህ እናንተም ለማንበብ አይሆፕ ታንቡታላችሁ። እንዲሁ እንደ መግቢያ ቢሆናችሁ ነው እንጂ በጣም ሰፊ ኮንሰፕት ስለሆነ እኔ ቀለል እያደረኩ ነው እያወራሁ ያለሁት። እሺ አሁን ደግሞ እስኪ አይዞባሪክ ፕሮሰስ ሲሆን የሚለውን ደግሞ እንይ እስኪ። አይዞባሪክ ፕሮሰስ እሺ ቢያንስ እነዚህን ቶሎ ብዬ ለመጨረስ ልሞክር። የፕሮሰስ ዛት ኦከርስ አት ኮንስታንት ፕሬሸር ኢዝ ኮልድ አይዞባሪክ። አያችሁት? ፕሮሰስ ምን ይላል? ኦከርስ ፕሮሰስ ዛት ኦከርስ አት ኮንስታንት ፕሮሰስ። አሁን የሆነ በኮንስታንት ፕሬሸር የሚከናወን ፕሮሰስ ምን ተብሎ ይጠራል? ኢዝ ኮልድ አይዞባሪክ ፕሮሰስ። አሁንም ያለ ነው የት ላይ ነው? ፈርስት ላው ኦፍ ቴርሞዳይናሚክስ ላይ ነው። ኢን ፊገር 20.7 an isobaric process could be established by allowing the piston to move freely so that it is always in equilibrium between the net force from the gas pushing upward and the weight of the piston plus the force due to the atmospheric pressure pushing downward. In the figure 20.5, the first process in a part A and the second process in part B are isobaric. አሁን እንግዲህ መጽሐፉ የምታገኙ ልጆች በደንብ ፊገሮቹን አንድ ባንድ እያያችሁ ነው የምታነቡት እንጂ ዝም ብላችሁ ኬርለስሊ 2 ፔጅ 3 ፔጅ አልፋችሁ መጽሐፉ እዚህ ጋር ነው ፊገሩ ያለ ምናምን ስላላችሁ ዝም ብላችሁ ሳታዩት እንዳታቁ፣ በደንብ እያያችሁ ነው ማንበብ ያለበት። እሺ ለዛ ነው ስክሮል እያደረኩ ምናምን ፊገሮቹን ማሳያችሁ ማለት ነው። ስለዚህ ለአይዞባሪክ ፕሮሰስ ምንድነው P1 እና P2 ምንድናቸው ብለን ነው ምንድ እኩል ናቸው። ስለዚህ ቼንጅ ኢን ፕሬሸሩ ምንድነው ማለት ነው? ኮንስታንት ነው። ለምን ለአይዞባሪክ ፕሮሰስ። ስለዚህ in such process ይላል in such process the value of the heat and work are both usually what none zero። ለዚህ ሲስተም ይላል ለአይዞባሪክ ፕሮሰስ ምንና ምን ሂት እና the work are both usually none zero። ስለዚህ q is different from what zero። እንደገና what work done on the system is or by the system is different from what zero። ስለዚህ
the work done on the gas in isobaric process is simply ይላል። አሁን the work done on the gas in isobaric process is simply isobaric process. Isobaric process is simply what? W which is equal to minus into P times V final minus V initial isobaric process. አሁን ስለዚህ where P is constant አሁን ለአይዞባሪክ ፕሮሰስ ይህን ፎርሙላ ማስታወስ አለባችሁ። ስለዚህ work done which is equal to minus P into V final minus V initial for isobaric process ማለት ነው። ስለዚህ where P is a constant pressure ይላል። ፕሬሸሯ ምንድነች? ኮንስታንት ነች። ልዩነት ያለው ምንድን ላይ ነው? ቮሊዩሙ ላይ ነው ማለት ነው። ስለዚህ በቮሊዩሙ ልዩነት አማካኝነት ምን አለ? ስራ ይሰራል። መቼ ነው? አይዞባሪክ ፕሮሰስ ላይ ማለት ነው። ስለዚህ እንደገና ሌላኛው ፕሮሰስ ደግሞ የፕሮሰስ ዛት ቴክስ ፕለስ አት ኮንስታንት ቮሊዩም ኢዝ ኮልድ። አሁን ደግሞ በተቃራኒ ቮሊዩሙ ምን ብናደርግ? ኮንስታንት ብናደርግ የፕሮሰስ ዛት ቴክስ ፕለስ አት ኮንስታንት ቮሊዩም ኢዝ ኮልድ አይዞቮሉሜትሪክ ፕሮሰስ። እሺ አሁን ኢን ፊገር 20.7 ቅድም ያሳየኋችሁ ፊገር ላይ ክላምፒንግ ዘ ፒስቶን አት ኤ ፊክስድ ፖዚሽን ውድ ኢንሹር አን አይዞቮሉሜትሪክ ሚንስ ዋት ኮንስታንት ቮሊዩም ማለት ነው። ፕሮሰስ ኢን ፊገር 20.5 ዘ ሰከንድ ፕሮሰስ ኢን ፓርት ኤ ኤንድ ዘ ፈርስት ፕሮሰስ ኢን ፓርት ቢ አር አይዞቮሉሜትሪክ። ይህን እንኳ ፊገሩን ማሳየት ግዴታ ይሆንብኛል። እሺ ወደ ፊገር 20.5 አሁንም ቢያንስ አንድ ፔጅ ምናምን ተራምደን ማየት አለብን ማለት ነው። እሺ ይቅርታ። እሺ ፊገሩ መስት ነው፣ ምክንያቱም ፊገሩን ካላያችሁ አንደርስታንድ ለማድረግ ስለሚያስቸግር ማለት ነው። እሺ ፊገር 20.6 ነው ይሄ 20.5 የስ እዚህ ጋር ማለት ነው። አሁን አይዞቮሉሜትሪክ ስንል ኮንስታንት ቮሊዩም ፓርቲ ኤን እና ፓርት ማን ብሎናል? ቢ የስ። አሁን ፓርቲ ኤ እና ፓርት ቢ። እሺ አሁን ለምሳሌ ኮንስታንት ቮሊዩም ሲባል የትኛው አለች? አሁን የትኛው ጋር ነው ኮንስታንት ቮሊዩም ያለው? ይቺ ፓርት አለች። ይቺ ፓርት አሁን ኮንስታንት ቮሊዩም ላይ ነው ያለች አይደል? እንደገና ደግሞ እዚህ ጋር ደግሞ ይቺ ፓርት ኮንስታንት ቮሊዩም ላይ ነው ያለች። ይሄ ፕሮሰስ ይሄ ምን ይባላል? አይዞቮሉሜትሪክ ፕሮሰስ። እሺ ለአይዞባሪክ ፕሮሰስ ደግሞ ይቺኛይቱ ፓርት እና ከዚህኛው ፊገር ደግሞ ይሄኛው ፓርት ለአይዞባሪክ ፕሮሰስ ነው የሚሰራው። ለአይዞቮሉሜትሪክ ፕሮሰስ ደግሞ ይሄኛውና ይሄኛው ማለት ነው። እቺ ፓርት እንዲህ ስታዩት አይዞ ቮሊዩሙ ምንድነው? ኮንስታንት ነው ማለት ሆሪዞንታል አክሲሱ ኮንስታንት ነው ማለት ነው። ቮሊዩሙ ኮንስታንት ነው ካሉ ሆሪዞንታል። አሁን እዚህ ጋር ፒቪ ዲያግራም ስስሉ ዘ ፕሬሸር ኢዝ ሪትን ኢን ዘ ዋይ አክሲስ በት ዘ ቮሊዩም ኢዝ ሪትን ኢን ዘ ኤክስ አክሲስ። ስለዚህ አሁን ሁሌ በአይምሯችሁ መምጣት ያለበት ፕሬሸሩን በዋይ አክሲስ ነው የምትስሉት ወይም ደግሞ በቨርቲካል አክሲስ ኤንድ ቮሊዩም ኢዝ ሪትን ኢን ዘ ሆሪዞንታል አክሲስ። ሁለቱን ካቀያየራችሁ ትሳሳታላችሁ። ስለዚህ ለአይዞቮሉሜትሪክ አሁን ኮንስታንት ቮሊዩሙ ነው ካለን ቮሊዩሙ ኮንስታንት ነው ካለን ይኸው እንደዚህ ስትሄዱ ቮሊዩሙ ምንድነው? ኮንስታንት ነው ሁልጊዜም በዚህ ላይ ማለት ነው። እዚህ ጋርም ስትመጡ ቮሊዩሙ ምንድነው? ኮንስታንት። አይዞባሪክ ነው ስንል ደግሞ ፕሬሸሩ ኮንስታንት ነው። እዚች ጋር ኢኒሻል ፕሬሸሩ እዚች ጋር ኮንስታንት ነው ሄደ እንደዚህ ማለት ነው። እዚህኛው ደግሞ እዚህም ስትመጡ እንደዚህ። ይሄኛው ደግሞ የሚሰራው ለአይዞተርማል ፕሮሰስ ነው። እሱን እንመጣበታለን ማለት ነው። እዚህኛውም ከአሁን ምናልባት እዚች ጋር ራሱ እንዲህ ብትመጡ ሲ ላይ አሁን ፓርት እንዲህ እቺ እዚች ጋር እቺ ላይ የተሰራው ወርክ ደን ብትጠየቁ አይዞቮሉሜትሪክ ነው። እዚህ ጋርም እንደዛው። አሁን ወደ ነበርንበት እሺ ቶሎ ብለን እንመለስ። በጣም ጥሩ። እሺ ኦኬ እዚህ ጋር ነኝ። እሺ አሁን ላስታ አይዞባሪክ ፕሮሰስን አይቻለሁ። አይዞቮሉሜትሪክ ላይ ነው ያለሁት ማለት ነው። እሺ ወደ አይዞቮሉሜትሪክ ስንመጣ እያየን ነው ጀምረናል። እሺ ምን ይለናል? ኢን ሰች ፕሮሰስ ዘ ቫልዩ ኦፍ ዘ ወርክ ደን ኢዝ ዜሮ። ዋይ እንዴ እዚህ ጋር አሁን ቢ ፋይናል እኩል ነው ቢ ኢኒሻል ብታስገቡ ቢ ፋይናል ማይነስ ቢ ኢኒሻል ዜሮ ይመጣል። ዜሮ ሲባዛ በፕሬሸር ምን ይሆናል? ወርክ ደኑ ዜሮ ይሆናል ማለት ነው። ስለዚህ ኢን ሰች ኬዝ ዘ ቫልዩ ኦፍ ዘ ወርክ ደን ኢዝ ዜሮ። አያችሁ ቢኮዝ ዘ ቮሊዩም ዳዝ ኖት ቼንጅ። ቮሊዩሙ ዳዝ ኖት ምን አያደርግም? ቼንጅ አያደርግም። ስለዚህ ይሄ ማለት ምን ማለት ነው? ስሎፑ ዜሮ ነው እንደማለት ነው። እሺ ኖ ስሎፕ እንኳን ዜሮ አይሆንም። እሺ ዘ ወርክ ደን ኢዝ ዘ ቮሊዩም ዳዝ ኖት ቼንጅ። ቮሊዩሙ ምን አያደርግም? ቼንጅ አያደርግም። ስለዚህ ምን ማለት ቢ ፋይናል እኩል ነው ቢ ኢኒሻል። ስለዚህ ቢ ፋይናል ከቢ ኢኒሻል ጋር እኩል ነው። ስለዚህ ወርክ ደን ከሚለው ከአይዞባሪክ ፕሮሰስ ኢኩዌሽን ላይ በወስዳችሁ ብታስገቡት ወርክ ደን which is equal to minus pressure times ቢ ፋይናል minus ቢ ኢኒሻል። ስለዚህ ቢ ፋይናል ኤንድ ቢ ኢኒሻል አር ኢኳል ኢን ማግኒቲዩድ። ስለዚህ በማግኒቲዩድ እኩል ስለሆኑ ቢ ፋይናል ከቢ ኢኒሻል ብትቀንሱ ዜሮ ይመጣል። ዜሮ ሲባዛ በፕሬሸር ዜሮ ይመጣል ማለት ነው።
hence from the first law we see that in isobaric process because work done which is equal to ምን ይሆናል ዜሮ ይሆናል ማለት work done which is equal to ዜሮ። ስለዚህ አሁንም ፈርስት ላው ኦፍ ቴርሞዳይናሚክስ ወስዳችሁ ሳብስቲቱት ስታደርጉ change in internal energy of the system which is equal to q for what isovolumetric process ይሆናል ማለት ነው። እሺ this expression specifies that the energy is added by the heat to a system kept at a constant volume, then all the transferred energy remains the system is an increasing its internal energy ይላል። for example ለምሳሌ when a can of spiral paint is thrown into a fire ይላል። ለምሳሌ spiral paint ታስታውሳላችኋል ታቋታላችሁ እቺን አፕሊኬሽኑን ራሱ thrown into a fire energy enters in the system that means the gas in the can by heat through the metal walls of the can እንዴው ተውትና ለምሳሌ ፀጉር ቤት ምናምን ሄዳችሁ ፀጉራችሁን ካውያ ምናምን ገብታችሁ የምታውቁ ካዋላችሁ ሴቶችም ወንዶችም እቺ ሲስተም የምትሰራውም በየት ነው በአይዞቮሉሜትሪክ ፕሮሰስ ነው ማለት ነው። for example when a can of spiral paint is thrown into a fire energy enters the system by what the gas in the can by heat through the metal walls of the can. Consequently the temperature and thus the pressure in the gas increases until the can what the can ሲባል እዚህ ጋር can ምትላት ነው የእንግሊዘኛ ወርድ እንዳትወስዱ። can ማለት እቺ ምንድነው እኔ ራሱ ጠፋብኝ እንጂ ስሟ ብቻ ተረድታችሁኛል። ስለ ኮንሰፕቷም ስለ ካውያ ነው የሚያወራ ማድረቂያ ወይም ሌላ በቃ ለልብስ ማድረቂያ የምትጠቀሙት ሊሆን ይችላል፣ ለፀጉር ለሌላም አፕሊኬሽን ሊሆን ይችላል ማለት ነው። ስለዚህ የፕሮሰስ ዛት ኦከርስ አት ኮንስታንት ቴምፕሬቸር ኢዝ ሌላኛው ፕሮሰስ ደግሞ ስንመጣ አሁን ምን ይሆናል አይዞተርማል ፕሮሰስ እሱ ደግሞ ማለት ምን ማለት ነው እሱን እናይና ኦልሞስት እየጨረስን ነው ማለት አይዞተርማል ፕሮሰስ። እሺ አይዞተርማል ፕሮሰስን ስናይ እሱ ደግሞ ምንድነው የሚለን ፕሮሰስ ዛት ኦከርስ አት ኮንስታንት ቴምፕሬቸር ኢዝ ኮልድ አይዞተርማል ፕሮሰስ። ፕሮሰስ ዛት ኦከርስ አት ኮንስታንት ፕሬሸር ቴምፕሬቸር። አሁን ፕሮሰስ ዛት ኦከርስ አት ኮንስታንት ፕሬሸር አይተናል። ፕሮሰስ ዛት ኦከርስ አት ኮንስታንት ቮሊዩም አይተናል። ፕሮሰስ ዛት ኦከርስ አት ኮንስታንት ቴምፕሬቸር ላይ ደርሰናል ማለት ነው። እንደገና ደግሞ አዲሽናል ያየናት ምን ነበር አዲያባቲክ ፕሮሰስ። እንደገና ደግሞ አዲያባቲክ ፍሪ ኤክስፓንሽን ፕሊስ ተርሞችን እንዳትረሱ። ሌላ ሳይክሊክ ፕሮሰስ አይተናል። አሁን እየጨረስን ስለሆነ ወደ ኮንክሉዥን እየደረስን ማለት ስለሆነ ማለት ነው። this process can be established by immersing the cylinder in figure 20.7 in ice water bath። አሁን ደግሞ ምን ሲሊንደሩን ice water bath ላይ ብናስገባው ማለት or by putting the cylinder in contact with some other constant temperature reservoir ይላል። a plot of the pressure versus volume at a constant temperature for an ideal gas yields a hyperbolic curve called isotherm። ቅድም ያየን hyperbolic curve ማለት ቅድም እዛ 3 ፊገር 20.5 ላይ ስንት ሶስት ፊገሮች አሉ ፊገር ኤ ቢ ሲ ያልናቸው። ሲ ላይ የምታሳያት ሃይፐርቦሊክ ከርቧ ምንድነች አይዞተርማል ፕሮሰስን ነው የምታሳየን ማለት ነው። 12ኛ ክፍልም ተምራችኋል እሱን ማስታወስ ነው። ስለዚህ ዘ ኢንተርናል ኤነርጂ ወይም ደግሞ a plot of pressure versus volume at a constant temperature for an ideal gas yields hyperbolic curve called ከርቡ ራሱ ምን ይባላል አይዞተርም ይባላል። the internal energy እሱን አንዴ ከፍ ያሳያችኋል። the internal energy of an ideal gas is a function of the temperature only. yes the internal energy of an ideal gas is what as a function of the temperature only. hence in an isothermal process involving ideal gas change in internal energy what which is equal to 0. እሺ for an isothermal process then we conclude from the first law that the energy transfer Q must be equal to the negative of the work done on the gas, that is Q which is equal to the negative of work done. አሁን እዚህ ጋር ሌላ ሳይክሊክ ፕሮሰስ ላይ ራሱ ምን ብለን ነበር change in internal energy ዜሮ ነው ብለናል አለ ሳይክሊክ ፕሮሰስ ላይ። ስለዚህ for the cyclic process Q which is equal to ከማን ጋር ብለናል ከማይነስ ኦፍ ወርክ ደን ጋር ብለናል። እስኪ አንዴ ባክ እንመለስና ማየት ስለምንችል ማለት ነው አይደል? እሺ ላይዞ እሱን አልደጋግመም አሁን ብቻ አይ ሆፕ ሐሳቡን አግኝታችኋል ብዬ አስባለሁ። yes for cyclic process yes Q which is equal to ከማይነስ ኦፍ W ጋር ብለናል።
አሁንም ለአይዞተርማል ፕሮሰስም ኪው ከማን ጋር እኩል ሆነ? ከማይነስ ኦፍ ደብሊው ጋር። እሺ እንደገና አሁንም ሳልመለስ ፊገሩን ደግሞ ላሳያችሁ። ሃይፐርቦሊክ ከርቭ እንደሚሆን ይናገራል እዚህ ጋር ስትመጡ ማለት የስ አሁን ፎር ኮንስታንት ቴምፕሬቸር ግራፋችን ምንድነው? ሃይፐርቦሊክ ከርቭ ነው። እሺ በጣም አሁን ግራም ያጋባን እንደዚህ ኮንሰፕቱን በደንብ ሳናየው ምናምን እንዳል ዝም ብለው በጥሬው ስለሚያስቀምጡት ነው እንጂ ምንም ቀላል የሆነ ኮንሰፕት ነው። ስለዚህ ለምንድነው ሃይፐርቦሊክ ከርቭ ነው እዚህ ጋር የሚታያችሁ። ይሄ ከርቭም ራሱ ምን ይባላል ይለዋል? ስሙን አይዞተርም ይባላል ይለዋል። እሺ ስለዚህ እዚህ ከርቭ ላይ ኪው ከማን ጋር እኩል ነው? ከማይነስ ኦፍ ደብሊው ጋር እኩል ነው ይለናል። ለምን? ቼንጅ ኢን ኢንተርናል ኢነርጂ ኦፍ ዘ ሲስተም ኢዝ ዋት? ዜሮ። ለምን? ኢንተርናል ኢነርጂ ኦፍ ዘ ሲስተም ኢዝ ኦንሊ ምንድነው? ኢንተርናል ኢነርጂ አስ ኤ ፋንክሽን ኦፍ ዋት? ምን ብለናል? ፕሬጀር፣ ቮሉሜን፣ ቴምፕሬቸር። ከዚህ አይወጣም፣ ከዚህ ውጭ አይወጣም። በቃ ኢንተርናል ኢነርጂ ኮንሰፕሽን ስናወራ ማለት። ስለዚህ አንዱ ዜሮ ከሆነ ግዴታ ኢንተርናል ኢነርጂያችን ምንድነው? ዜሮ ነው ማለት ነው። ለምሳሌ አሁን እዚህ ጋር በአይዞተርማል ፕሮሰስ ጊዜ ምኑ ዜሮ ስለሆነ ቴምፕሬቸሩ ዜሮ ስለሆነ ማለት። ስለዚህ ምንድነው ሂንስ ኢን አይዞተርማል ፕሮሰስ ኢንቮልቪንግ አን አይዲያል ጋዝ ይላል። አይዲያል ጋዝ ይቅርታ ዘ ኢንተርናል ኢነርጂ ኦፍ አን አይዲያል ጋዝ ኢዝ አስ ኤ ፋንክሽን ኦፍ ቴምፕሬቸር ኦንሊ ይላል። ዘ ኢንተርናል ኢነርጂ ኦፍ አን አይዲያል ጋዝ ኢዝ ዘ ፋንክሽን ኦፍ ቴምፕሬቸር ኦንሊ ሂንስ an isothermal process involving an ideal gas. That means change in internal energy is equal to zero. For isothermal process, then we conclude from the first law that internal energy transfer Q must be equal to Q ከማን ጋር እኩል ነው? አሁን ደግመዋለሁ። Q is must be equal to the negative of the work done on the gas. That is Q which is equal to minus of W. Any energy that enters the system by heat is transferred out of the system by work. አያችሁት? አሁን ምን ይላል? any energy that enters the system by heat ወደ ሲስተሙ የገባ በሂት አማካኝነት የገባ ማንኛውም ኢነርጂ ከማን ጋር እኩል ነው? the energy transferred out of the system by work. that means the work done by the system ጋር እኩል ነው ለማለት ነው። ስለዚህ as a result no change in internal energy of the system occurs in isothermal process ብለን ኮንክሉድ ማድረግ እንችላለን ማለት ነው። አሁን ኦልሞስት ወደ መጨረሻው ደርሰናል። እሺ አይዞተርማል ኤክስፓንሽን ኦፍ አይዲያል ጋዝስ የሚል ኮንሰፕት ደግሞ አለ። እሺ እሱ ደግሞ እስኪ እንየውና ጊዜ የማይወስድ ከሆነ ታይም ኮንሱም የማያደርግ ከሆነ እናየዋለን። ካልሆነ ግን እሺ ስለዚህ አሁን በሌላ ቪዲዮ እሷን አይዞተርማል እንትን ጨምረን ከዛ በኋላ ኢነርጂ ትራንስፈር መካኒክ ሆኖ እሱ ላይ ራሱ አንድ ቪዲዮ አጠር ያለች ኤግዛምፕል የምንሰራባት እና ከዛ ደግሞ ምን የምናይበት አይዞተርማል ኤክስፓንሽን ኦፍ አይዲያል ጋዝስ የሚለውን የምናይበት ግዴታ ቢያንስ የ20 ደቂቃ ምናምን ቪዲዮ ያስፈልጋል፣ ወይም እስከ 30 ደቂቃ የሚደርስ እሱን እና በሌላ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ምን የሚለውን አይዞተርማል ኤክስፓንሽን ኦፍ አይዲያል ጋዝስ ኤንድ ከዛ በኋላ ወረድ ስንትን ምንል የምናገኛቸው የተለያዩ ኤግዛምፕሎች አሉ። እሺ ኤግዛምፕል የምናያቸው አሉ። ምንድነው አንደኛው ኤግዛምፕል ቀድማችሁ ምናልባት ካያችሁም ደስ ይለኛል። አይዞተርማል ኤክስፓንሽን የሚል አንድ ኤግዛምፕል አለ። ከዛ ቀጥለን ቦይሊንግ ዋተር የሚል አለ። ይሄን አብረን ከዛ በኋላ ሂቲንግ ኤ ሶሊድ የሚሉ 3 ኤግዛምፕሎች አሉ። ከዛ እነሱን አይተን በአንድ ቪዲዮ እንጨርሳለን። ከዛ የዚህ ቻፕተር ዘ ላስት ቪዲዮ የሚሆነው ኢነርጂ ትራንስፈሪንግ መካኒዝምስ ኢነርጂ ትራንስፈር ባይ ኮንቬክሽን ኤንድ ራዲዬሽን የሚለውን እናይና እንጨርሳለን ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ሳብስክራይብ ሳታደርጉ የምታዩ ልጆች ሁሌም እንደምለው ሳብስክራይብ በማድረግ ቤተሰብ እየሆናችሁ ላለው ሳብስክራይብ ያደረጋችሁ ልጆች ደግሞ እጅግ በጣም እያመሰገኑ ግን ቪዲዮ ለብዙ ልጆች እንዲዳረስ የዩቲዩብ አናላይቲክስ እንዲሰራ ላይክ በማድረግ ይሁን እላለሁ። አመሰግናለሁ። ጨርሻለሁ። መልካም ጊዜ